ሰላም የዩቲዩብ ቻናል የተከታዮች እንደምን አላችሁ? ሰላም ናችሁ ወይ? ዘነበ በላይ ነኝ፣ ከባህር ዳር ክራሪስት ነኝ እና ማሲንቆዎችን፣ ክራሮችን፣ ዋሽንቶችን ከወንድሜ መኳን ተከለ ጋውንን እያመረትን እንገኛለን። በተለያየ ዲዛይን ያላቸው ያው እንደየሰው ምርጫ አድርገን ማለት ነው። ለዛሬ ደግሞ ይዤላችሁ የቀረብኩኝ ያው እንደተለመደው ሆኖ ያው ቀብ አልተቀባም። ይሄን እንጨት እያያችሁ ነው፣ ከለሩ ነው አይደል? ንጹህ ዋንዛ ነው ይሄ። በደንብ ታሽቶ እንትን ያለ ነው፣ በደንብ የለሰለሰ ነው። ቀለም አንቀባም፣ በተፈጥሮ ነው እኛ እንትን የምናደርገው። ያው በተፈጥሮ ሲሆን ድምፁም ቆንጆ ይሆናል። አንደኛ እድሜ ያለው አይለቅም። ቀለም ሲሆን ግን እንትኑ ያነሰዋል፣ ቆይቶ ፀሐይ ምናምን ሲፈራረቅበት ያነሳውና ቶኑን ያበላሸዋል። ይሄ ግን በደንብ ታሽቶ በደንብ ተደክሞበት የተሰራ የተቀቀለ እንጨት ነው። ያው እንደምታዩት በአቢሲኒያ ካርታ ነው፣ የድሮ አቢሲኒያ ካርታ አለ እዚህ ጋር። ይቅርታ፣ እዚህ ጋር ቶርኖ እንትኖች አሉ። ቅርጹ የራሱ የሆነ ውበት አለው። ያው እንደምታዩት እንጨቱ ደግሞ በጣም ቀላል ነው። በደንብ እንትን ቀላል ሲሆንም ለእንትን አለው ለክብደት ቀለል ሲል ድምፁ በደንብ ነው የሚወጣ። ስለዚህ እንደዚህ አድርጌ ሰርተነዋል። ወንድማችን ሚኪ ነው እዚህ ሀገር ውስጥ ነው ያለው። እንደዚህ አድርገው አዘጋጅ ስላለ ዩቲዩባችን ላይ አይቶ ነው ያዘዘው። ያው ፒክአፕ አለው እዚህ ጋር በጃክ የሚሰራ ነው። ይሄኛው ማይኩ ነው፣ ይሄኛው ደግሞ ጃክ ማስገቢያው ነው በስፒከር ሲሆን፣ አሁን የተሰማችሁት ድምፅ የቅድሙ ያለ እንትን ያለ ስፒከር ያለ ጃክ ነው። ያለ ጃክም በደንብ ድምፅ አለው። ከዛ በጃክ አስገብቶ ለመቃኘት ሲፈልግ ይህንን ኦፍ ኦን ተደርጎ የተሰራ ነው። ከውስጥ ላይ ፕሮሰስ አለው እሱ ጋር የተገናኘ ነው። ስለዚህ ይኸው መምቻውም እንደዚህ አይነት መምቻ አለው። እንደዚህ አድርገን አዘጋጅተነዋል። ያው የምትፈልጉም ካላችሁ እንግዲህ ማዘዝ ትችላላችሁ። የትም ቦታ ያላችሁ ከየትም ቢሆን መላክ እንችላለን፣ ማዘዝ ትችላላችሁ። ይህን ይመስላል። ለሚቀጥለው በሌላ ማሲንቆ ወይም ክራር ወይም ዋሽንት ይዘን ቀርባል ወንድሜ ጋር። ለዛሬ ይህን ይመስላል። አመሰግናለሁ።